መንፈስ ቅዱስ መሬቱን እሳት አርጋለሁ የቆሙበትን ቦታ እሳት አርጋለሁ አስርያታለሁ ሚል መንፈስ አለ የታሰሩ ሰዎች አለ ቀለበት አርጋለሁ ይላል ከሷ ጋር ሷ የኔ ናት ይላል ስማቸውና ልብሳቸው ላይ የተደረገ ድግምታ ያለ ወንዶች ላይ ሴቶች ላይ አዘስኩኛው ውጣ ነፃ መውጣት በጣም አስፈላጊ ነገር ነው ነፃ ለመውጣትን መታቀው አንተ በመታመጠው ምጥ ነው አንቺ በመታመጨው ምጥ ነው ማንንም ሆኑ ማን ዛሬ እጆቻችሁን አንሱ እግዚአብሔር ዛሬ ቀጥሯል አሜን ፎቶ ያዛችሁ እናንተም ሁላችሁም ላይ እግዚአብሔር አምላክ እሳት ያሳልፋል አሜን አንሱ እጃችሁን ማቻቫ ራሲያ መንፈስ ቅዱስ መሬቱን እሳት አርጋለሁ የቆሙበትን ቦታ እሳት አርጋለሁ አሜን እያንዳንዳቸው እጅ ላይ እሳት አርጋለሁ አሜን እያንዳንዳቸው ቃል ከንፈር ላይ ምላስ ላይ እሳት አርጋለሁ አሜን ግቢውን በእሳት አጥራለሁ አሜን መውጫውን መግቢያውን እሳት አርጋለሁ አሜን አፈሩን እሳት አርጋለሁ አሜን አጋንንቶች በኢየሱስ ስም እሳት ይበሉ አሁን አሜን አንሱ እጆቻችሁን አስርያታለሁ ሚል መንፈስ አለ የታሰሩ ሰዎች አለ ቀለበት አርጋለሁ ይላል ከሷ ጋር ሷ የኔ ናት ይላል ብዙ ጊዜ ተጸልዮላታ ግን ኪዳን አለኝ ነው የሚለው መንፈሱ ድግምት እጅ ላይ እግር ላይ እሳት አስቀመጥኳው ወደቀ ናየጆ በጌታ በኢየሱስ ክርስቶስ ስም አስራ ሶስት ሰዎች ላይ በመዳኒት ኮኮባቸውን ቆጥረው ስማቸውና ልብሳቸው ላይ የተደረገ ድግምታ ያለ አንሱጃቸውን ደብተራ ቤት የተሰራ ድግምት ነው ወንዶች ላይ ሴቶች ላይ አዘስኩኛው ውጣ አውጣሱን አንድ ሰው ጮህ እሳት ይበል የተደገመበት ድግምት በር ላይ አቆመው እግሯን እንሸመቀቃለን ይላሉ ጎረቤት ነው ያደረገው አትወልድም ይላሉ እርጉዝ ናት አጋንንት አለባት ናውጣ ልጇንም እሷንም ገላለሁ ይላል በማጻኗ የተሸከመችውንም ልጅ እሷንም ገላታለሁ ይላል ማማኒ አራካፓ ዲያቮሺ አካባራ ዲያሞ እጆቻችሁን አንሶ ግብሬናት ሴተኛ ዳሪ ነው ማረጋት ይላል አገር ጥላ ነው የምትሄደው ይላል ሂጂ ሂጂ ይላታል አገር ቀይሪ ቀይሪ ይላታል ውጭና ልም ብለሽ ሂጂ ይላታል እሷ አይደለችም መንፈሱ ነው አሸዋ ውስጥ ነው መገላት ይላል ኢየሱስ የተጣለ ድግምት ሶስት ጊዜ ደብተራ ቤት ድግምት ያለ ሆድ ውስጥ ነው ያለ ይሽከረከራል ሆዷ ውስጥ የተደገመበት ድግምት ምግብ ውስጥ አርገው ሰጠዋል በ1500 ብር የተሰራ ድግምት ያለ ናውጣ ጆቻቹን አንሶ ለጸልይል ራስሽን አጥፎ አጥፎ የሚላቸው ሰዎች አሉ። ነብሰ ገዳይ ራስሽን አጥፊ አጥፊ ላታል። ምክንያት ነው የምትፈልገው። ውጣ ወደቀ ወደቀ ማማኒ ቨሬሽ ካራቫስ ያማን ቶፖሮ ዲያማ አንድ ሰው ጮሆ እሳት ይበል ዛሬ የመጎብኛችሁ ቀን ነው። ዛሬ ታሪካችሁ የሚቀየርበት ቀን ነው። አሜን። ዛሬ የናንተ ጠላት የሚቀበርበት ቀን ነው። አሜን።
አንተ ጠላቴ በሉ አንተ ጠላቴ ከላይ ውጣ አንሱጃቸው ህልም ላይ የሚመጣ አጋንንት አለ በህልም የሚዋጋቸው አጋንንት አለ እርኩሰት ሲያሰራቸው የሚያድር መተኛት ሁሉ ፈርተዋል ውጣላት አጋንንት በሌሊት የሚተኛ በቀንም የሚተኛ ወደ አውጣ ቶሎ ነው ደያዩ ከወንድ ጋር ያስተኛታል ከሴት ጋር ያስተኛዋል አንድ ወንድ ያለው ከሴት ጋር ይተኛል ስራ የሚባል ነገር አይሳካለትም thank you thank you thank you thank you thank you thank you jesus thank you jesus thank you jesus thank you jesus ኢየሱስ የተባረከ ይሁን አሜን ኢየሱስ የተባረከ ይሁን አንተ free jesus hallelujah እንደ አጋንንት ክፉ ነገር የለም ወገኖቼ ሁለቱንም ልቀቃቸው እናጣ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ